ስሜ እመቤት ምልኬ ሳይባላል የመጣው ኳሻዋ ሜዳ ነው ልጄ እግሯ ተቁሷ ተደፍቶበት ነበር በጣም ተሰቃይ ነበር እና አክም ቤት ሞስጃት ነበር አክም ቤት 400 ብር ናወጣት ግን እግዚአብሔር ሰው እዚህ መጥቼ እዚህ ጋር ስናገረው ዘይት ቀብቷት ነበር አሁን ይው ምንም ቁስል የሚባል እግሯ ላይ የለም በጣም አስፈራ ቁስል ነበር ልብስ ማረጋችልም መታጠባችልም የብላቲና ሽግር ምን ሆኗል እሷ ውሃ ተደፍቶበት አቅፈት ቁጭ ብዬ ምንም ባላሰብኩበት ውሃ ተደፍቶበት እሺ በኢየሱስም ሰውነቱ ላይ ይሄን ዘይት አደርጋለሁ ነጻ ነው ከአንድ ሳምንት በኋላ ትመጫለሽ ለምስክርነት እና እኔ ደግሞ ዮቴ በጣም ከባድ ነበር በጣም ማስጠላ ዮቴ ነበርኩ በጣም አዝን ነበር እና ልጄ በጣም እግዚአብሔር ሰው ለሊት ለሊት አተኛም ተሰቃያለች እንቅልፍ የላትም የእግዚአብሔር ሰው ምጸልይበት ውሃ ተጋባ ምናምን ከቀባው ተተኛለች ደና እንቅልፍ ነው የምትተኛው ይሄው ዛሬ እግዚአብሔር ይመስገን ልጄ ተፈውሳልኛለች ደና ናት ለኔ እግዚአብሔር ብዙ ነገር አድርጎልኛል በህይወቴ ትልቅ ነገር አድርጎልኛል እኔ እዚህ ጋር ቆሜ ዛሬ ለማውራት ያበቃኝ ጌታ ምስጋና ለሱ ይሁን ለዚህ አድርሶኛል ጌታ ለዚህ ክብር አድርሶኛል ለእናንተ ፊት ቆሜ ያለሁ ለእናንተ ፊት ተንበርክኬያለሁ እኔ ምንም ማረባ ለማይ ሴት ነበርኩ ተራ ሴት ነበርኩ ሰው ምስቅብኝ ሴት ነበርኩ ምንም ሰላም አልነበረኝም ከመጀመሪያ ጀምሮ ከክፍለ ሀገር ከተወለድኩ ጀምሮ ምንም ሰላም የለኝም በህይወቴ ሰላም የለኝ ልጄ ወልጄም ሰላም አልነበረ 6 አመት ሙሉ በሰይጣኛ ዳርነት ሰቃይ ነበር ከዛ ደግሞ ልጄን ወልጄ በሁለተኛ ወር እንጀራ እና ተስታ ሰቃየኝ በመጣው ሰዓት በሁለተኛ ወር ላይ ሰው ፊት ላይ ልጄን እጄን ከራጠት ነበር የእግዚአብሔርን ቃል እየተማርኩ እኔስ ለልመና ይወት ነበር ማስበው ዛሬ ስንት ብር ነው ማገኘው ወጣሉ አንድ ብር ሰጡኝ ሰዎች ሁሉ ነገ መልሶ ካገኙኝ ይችላል ባልክስክስ ነሽ እንጂ በየቀን ትለምኛለሽ እንዳትገቢ ማገርሽ ይሉኛል አንቺ ማትረቢ ይጂ ይሉኛል ይሰርቡኛል እንደውሻ ከቤታችሁ ያባሩኛል በር ከፍቱና ማየ ለማኝ መጣችሁ ነበር ዛሬ ግን እግዚአብሔር ሰው ምስጋና ይምጣና ጋንንቱም ጮህ ወጣና ከልመና ይወት ወጥቼ ይዋለሁ ለኔ ሰጠኝ እግዚአብሔር ሰው 3000 ብር ለኔ 300000 ብር ነው እነተን ነው ምላችሁ ለኔ ትልቅ ነው 3000 ብር ለኔ 300000 ብር ነው ለሌላ ትንሽ ሊሆን ይችላል ዛሬ ከበረከት ጋር ይወሱን እየበላው ነው አለሁት ልመና የሚባል ነገር የለም በቤቴ ሰላም ነው አለሁት በቤቴ በህይወቴ ደስተኛ ነኝ ትላንትና በርስ ዘጉብኝ የነበረ ሰዎች ሳይሆን ዛሬ በቤቴ ደስተኛ ሰውን በ300 ሺህ ብር 300 ሺህ ብር ለኔ ሁነቴ ነው 3000 ብር ለአንድ አንዱ ትንሽ ሊሆን ይችላል ለኔ ግን ትልቅ ነው ከበረከት ጋር ለኔ ግን ትልቅ ነው ሁነቴ ነው ምላችሁ ልመና ከባድ ነው የስንቱ ሰው ፊት ነው የሚያችሁ ስንት ሰዎች አሉ ስንት ሴቶች አሉ ልጃችሁን ይዞ በየአስፋልት ምንከራተቱት አሻዋ ሜዳ ማን ማይረዳም ሰው ነው በፊትም ዞር ብለው አዩ አሁን የኮሮና ከመጣ ጭራሽ ደመጠጣተው አንኳን ለመስጠት በራችሁ ነው የከፍቱ እነቴን ነው ብዙዎች አሉ በየቦታ ምንገላተቱት መንታ ልጅ ይዞ አንድ ልጅ ይዞ በየአስፋልት እኔ ግን ከዛ መከራ ወጥቻለሁ እኔ ምለው ሁሉም ያሉበት በዚህ ህይወት ያሉበት ከዛ መከራ እንዲወጡ ነው ምለምናችሁ እነቴን ነው ከዛ ልመና ህይወት ይውጣችሁ ነው ለጌታ ክብር አምጡ እስቲ ተነሽ አይዞሽ እሺ ልጅሽን ስጸልይላት በጣም ቁስል ነበር አይደል? አዎ በጣም አይለኛ ቁስል ነበር ማስፈላ ቁስል ነበር ትልቅ ቁስል ነበር ምን ነበር አስተውሳለሁ ቀኑ ምን ነበር ቀኑ 15 ቀን ይሆነዋል አዎ ይሆነ 15 ቀን ይሆነዋል አዎ ኦኬ አንቺም እዚህ መጥተሽ ነፃ ወጣሽ አዎ ነፃ ወጥቻለሁ እዚህ መጥቼ ነው ነፃ ወጣሁት እግዚአብሔር ይመስገን ልጅሽ ደህና ናት አሁን አሁን ደህና ናት ቁስሉም ጠፍቷል ልጄም ደህና ናት ለጌታ ክብር አምጡ እስቲ ጌታ ይህንን መንፈስ ከላያው ላይ ሲሰብር ቤቷ በሙሉ ነፃ እንደወጣ እግዚአብሔር እንደደረሰላት ዛሬም ጌታ የሚደርስላችሁ ሰዎች አላችሁ ሃሌሉያ ስለዚህ ከዚህ በኋላ ከጌታ ጋር ያለሽን ህይወት በደንብ አስተካክይሽ እሺ ጌታ ይባረክ ፈውስሽ ይጽና በኢየሱስ ስም ለጌታ ለልታ ጭብጨባ አምጡለት